أوغست 15 2003 ዓመተ ምህረት ነበር የ41 ዓመት እድሜ ያለውና በህንጻ ስራ ትልቅ ልምድ ያለው ሮን ሀንት በአንድ ቤት ላይ ስራ ለመስራት ኮንትራክት ተፈራርሞ የነበረ ሲሆን በዛች ቀንም ስራውን ከመጀመሩ አስቀድሞ በቤቱ ካለ አንድ ክፍል ውስጥ ሁለት ቀዳዳዎችን ለመበርበር ያስብና ከመኪናው ጀርባ መሰላልና ለመበርበር የሚያገለግለውን ድሪል ይዞ ወደ አቀደበት ክፍል ያመራው ክፍል ውስጥ ገብቶም መሰላሉን በትክክለኛው ቦታ ላይ ካመቻቸ በኋላ መሰላሉ ላይ ወጥቶ ቀዳዳዎቹን መቦርቦር ይጀምራል የመጀመሪያው ቀዳዳም በተፈለገው መልኩ ስለተቦረቦረ ሮን ከመሰላሉ ወርዶ ወደ ሌላኛው የጣሪያው ጥግ በማምራት መሰላሉን አስተካክሎ ጣሪያውን ለመቦርቦር ይሞክራል ነገር ግን በዚህ ጥግ ላይ ያለው ጣሪያ ሊቦረቦር አልቻለም ነበር በነገሩ ግራ የተጋባው ሮንም እስከ መሰላሉ ጫፍ ወጥቶ ከጣሪያው በቅርብ ርቀት ለመቦርቦር ሙከራ ያደርጋል ይህም የተሳካለት ሲሆን ጣሪያውም መቦርቦር ይጀምራል ነገሩ ግን ከስኬቱ ይልቅ ኪሳራው የባሰ ነበርና ሮን ጣሪያውን ለመቦርቦር ሲታገል እስከ ጫፍ የተሰቀለውን መሰላል ሳያስበው ይገፋዋል ነገሩም ሮንን ወደ መሬት የጣለው ሲሆን በረጅም ጊዜ ልምዱም ሮን ድሪሉ እንዳይጎዳው አየር ላይ እያለ ከሱ ለማራቅ ይሞክራል ነገሩ ግን አልተሳካም ነበርና ይባስ ብሎም ድሪሉ ሮን በወደቀበት ቦታ ላይ በጀርባው ተቀምጦ የሚቦረቡረው ክፍሉ ከሮን ፊት ለፊት ይሆናል ይህም ደግሞ ሮንን ፊት ለፊት ያገኘዋል ይባስ ብሎም ደግሞ ያገኘው የሮንን የቀኝ አይን ነበር ድሪሉ 45 ሴንቲሜትር እርዝመት ያለው ሲሆን በዚህ እርዝመቱም የተነሳ በሮን የቀኝ አይን ገብቶ የሮኑን የጭንቅላት ክፍሎች እየበሳ ካለፈ በኋላ የሮን የጀርባ ጭንቅላት ክፍልን ቦርቡሮ ይወጣል በሰዓቱ ሮን ራሱን ያልሳተ ሲሆን እያንዳንዱን የህመም ስሜት እየተጋፈጠ ለሰከንዶች አይኑንና ጭንቅላቱን ከዳሰሰ በኋላ በድንጋጤ ይጮኋል በወቅቱም የሮን የስራ ባልደረባ የነበረውና አብሮት ወደ ህንጻው ያመራው ፎረስት የተባለ ሰው ብቻ ነበር የሮንን ጩኸት ተከትሎም ፎረስት ሮን ወዳለበት ክፍል ያመራል ፎረስት ክፍሉ ሲደርስም ሮንን ከወደቀበት ቁሞ ግራ በመጋባት ውስጥ ነው ያገኘዋል ፎረስት ግን ምንም እንኳን ድንጋጤ ውስጥ ቢወድቅም ሮን በደም መፍሰስ እንዳይሞት በማሰብ የለበሰውን ቲሸርት አውልቆ በሮን ጭንቅላት ላይ ያስረዋል አሁንም ቢሆን ግን ሮን በከፍተኛ ህመም እየተሰቃየ ነበር ሲሆን ፎረስትም እንዲጠብቀው ነግሮት አቅራቢያው ወዳሉ የቤቱ ጎረቤቶች በማምራት ነገሩን በማስረዳት ስልካቸውን ተጠቅሞ አምቡላንስ ይጠራል ብዙም ሳይቆዩ የተጠሩት አምቡላንሶች ከነ ዶክተሮቻቸው ወደ ቦታው ይደርሱና ወደ ክፍሉም ይገባሉ በክፍሉ ሮን አሁንም ድረስ ራሱን ሳይስት ያገኙት ሲሆን ፎረስትም በድንጋጤና በዝምታ ወደ እነሱ ሲመለከት ያስተውሉታል ሐኪሞቹም በፍጥነት ወደ ሮን ተጠግተው የድሪሉን የኋላ ክፍል ያስወግዱታል ማለትም የታችኛውን ክፍል የነቀሉት ሲሆን አሁን ላይ የሚቀረው 45 ሴንቲሜትር ርዝመት ያለው መቦርቦሪያው ክፍሉ ነው በቦታው ከዚህ የተሻለ ነገር ማድረግ ያልቻሉት ዶክተሮቹ ሮንን እስከ መቦርቦሪያው ወደ አምቡላንስ ያስገቡትና አቅራቢያ ወዳለው ሆስፒታል ይወስዱታል ነገሩ ግን አሁንም አልተፈታም ነበር ምክንያቱ ደግሞ የሆስፒታሉ አቅም ማነስ የነበር ሲሆን በዚህም የተነሳ በአምቡላንስ ሄሊኮፕተሮች ወደ ሀገሩ ታዋቂና ትልቅ ሆስፒታል እንዲያመራ ይደረጋል ወደ ሆስፒታሉ እንደደረሱም ሮንን ወደ ድንገተኛ ክፍል ያስገቡትና የቀዶ ጥገና ሐኪሞችም በፍጥነት ሰርጀሪ ከማድረጋቸው በፊት ለደቂቃዎች ይወያያሉ መጀመሪያ ላይ ሐኪሞቹ የብረቱን ጫፍ ከመቁረጥ ለመጀመር አስበው የነበር ሲሆን ነገሩ ግን ጭንቅላቱ ውስጥ ያለውን ብረት ለማስወገድ እንደማያስችል ሲያስቡ ሐሳቡን ይተውታል ደቂቃዎችን ከወሰዱ ውስብስብ የህክምና ውይይቶች በኋላም ዶክተሮች በአንድ ሐሳብ ይስማማሉ ሐሳቡም የነበረው ብረቱን ከመቁረጥ ይልቅ አጠቃላዩን ብረት እየተቀለሉ ከሮን ጭንቅላት ለማውጣት መሞከር ነበር በሐሳባቸው መሰረት ስራቸውን ይጀምሩና ለሰዓታት በሮን ጭንቅላት ውስጥ ያለውን የድሪል ብረት እየተቀለሉ ለማውጣት ጥረት ያደርጋሉ በወቅቱም ሮን ህመም እንዳይሰማው ሞርፊን የተሰኘውን
ጠንካራም የማደንዘጃ መዳሪት ሰጠውት ነበር ሂደቱም በተሳካውኔታ የተጠናቀቀ ሲሆን ሮን የተጠቀመው የማደንዘጃ መዳሪት አቅምም ሮንን ከከፍተኛ ህመም ነጻ አውጥቶት ነበር ሲሆን ከዚህም በላይ በሰርጀሪው ወቅት ሮን ቀልዶችን ለመቀለድ ሲሞክር ተስተውሎ ነበር ያሞኔ ግን ሮንን ከእንደዚህ አይነት አስቃቂ ክስተት በዚህ መልኩ በተራቀቀ ሰርጀሪ መትረፉ ብዙዎችን ያስገረመ ሲሆን ይህ ክስተትም በሮን ላይ ከቀኝ አይኑ መጥፋት ውጪ ሌላ ክስተት አለማስከተሉ ነበር አብዛኛውን ጊዜ እንደዚህ አይነት ክስተት የሚያጋጥማቸው ሰዎች ወይም ይሞታሉ አሊያም ደግሞ ፓራላይዝድ ይሆናሉ ነገር ግን ሮን የቱም አላጋጠመውም ነበር ነገሩን የሰርጀሪ ባለሙያዎች ሲያብራሩት ሮን ሊተርፍ የቻለበት ሁኔታ የተፈጠረው ድሪሉ በቀኝ አይኑ ገብቶ በኋለኛው የጭንቅላቱ ክፍል ሲወጣ የቱንም አይነት የአንጎል ክፍሉን ባለመንካቱ እንደሆነ ነው ምንም እንኳን ድሪሉ የሮንን አንጎል ባይበሳውም በአንድ ጎኑ ላይ ግን ገፍቶታል ታዲያ ሮንን ታምር በሆነ መንገድ የተረፈ ሲሆን ሰርጀሪ ከመደረጉ በፊት የድሪሉ መቦርቦሪያ በጭንቅላቱ ላይ እንዳለ የተነሳው ኤክስሬም የምትመለከቱትን ይመስላል ፈጣሪ እኔንም እናንተንም ከአሰቃቂ አደጋና ሞት ይጠብቀን አሜን ጄ ኤ ቶፕ የግርምት መንደር ያለም